ጤና ይስጥልን እንደምናላችሁ ኤንዲ ነኝ እንኳን ደህና መጣችሁ በስራ ላይ በጉዞ ላይ እንዲሁም ዘና ያላችሁ ይሄንን ጨዋታ ዓለም ተዳምጡ ሁላችሁም ሰላም ተመኘው ዛሬም እጅግ ደስ የሚያሰኝ አንድ ጨዋታ ይዤላችሁ መጥቻለሁ አብራችሁ እንድትሆኑ በታላቅ ትህትና ጋብዛችኋለሁ የመድረክ መሪው ማይኩን ከተቀበለ በኋላ በመርጥ ነጠላዚያ ማዘርፍ ያመት ኮከብ ተሸላሚ ማሞ መንገሻ ብሎ ለፈፈ አዳራሹ በጭብጨባ ተረጋጋ የማሞ ልብ በኃይል መምታት ጀመረች ተሸላሚነቱን ከሰማ ጊዜ ጀምሮ መኪና ሸልማለው የሚሰማመን ጭንቅላቱን ተቆጣጥሮ ሰንብቷል ምን አይነት መኪና ይሆን የሚሸልሙኝ የሚል ሐሳብ ጠመደው ወደ ሸልማቱ አዳራሽ የመጣው የሰፈሩን ላዳ ሹፌር አስቸግሮ ነው በሰፈሩ የታወቀው ላዳ ሹፌር ከዚህ በኋላ ማሞን በዱቤ ለማጓጓዝ ምሎ ነበር ይሁን እንጂ ማሞ ለሽልማት የታጨበትን መጥራሽ አሳየው ተረታ ደንበኛው ገንዘብ ከሸለሙኝ እስከዛሬ ያለብኝ ነዳ እጥፋርጌ ከፍላለሁ መኪና ከሸለሙኝ ላንድ ወር ራይድ ተሰራበታል የሚል ተስፋ ሰጥቶታል ማሞ ከወንበሩ ተነስቶ ወደ መድረኩ አቅጣጫ ለመራመድ ሲቃጣ የፕሮግራሙ መሪ ማሞ ወደ መድረኩ ከመጣታችን በፊት ለዚህ ሽልማት እውን መሆን ከፍተኛና ድጋፍ ያደርጉ ስፖንሰሮቻችን እናስተዋውቃለን ብሎ ጀመረ ጌዲዮን ሪል ስቴት ለድርጅታችን ቢሮ እንደሚሰጠን ቃል ስለገባ እናመሰግናለን ጠምበለል ቢራ 1 ሚሊዮን ብር ስላስረከበን ደስታችን ወደር የለው እባካችሁ ጭብጨባ ያንሳል እያለ ይሰማል ጭብጨባው አዳራሹን ነቀነቀው በፕሮግራም መሪው ዝርዝር ውስጥ ያልተጠቀሰ የንግድ ድርጅት የለም ማሞ በቆመበት እግሮቹ ሊከዱት ሲያንገራግሩ ተሰማው ከዚህ በኋላ ሁለት ደቂቃ ከቆምኩ ዊልቸር እንጂ መኪና ያስፈልገኝም ብሎ አሰበ ሁለት ቆነጃጅ ሴቶች አጅበው ወደ መድረክ ወሰዱት ከመድረኩ ጫፍ እስከ ሸላሚ ድረስ ያለው ርቀት አገር አቋራጭ መንገድ ሆነበት መሸለሚያው ላይ ሲደርስ ሁለት ግላዲያተር የሚያካክሉ ወጠምሾች የብረት ሙቀጫ የሚያክል ዋንጫ መዳፉ ላይ አስቀመጡለት ወደ ወንበሩ ሲመለስ ጋዜጠኞች አንገቱን በየማዘኑ የተመዘዙ የካሜራ ብርሃን ተሰነሱበት የፕሮግራም መሪው ሌሎችን ተሸላሚዎች አንድ ባንድ መጥራት ቀጠለ በአዳራሹ ውስጥ ካሉት ታዳሚዎች መካከል 90 በመቶ ተሸላሚዎች ሳይሆኑ አይቀሩ ማሞ የመዳፉ መስመሮች እስኪደበዝዙ ሲያጨበጭብ ቆየ የመድረኩ ወከባ በረድ ሲል አንድ ዘፋኝ መድረክ ላይ ወጦ እንደ ድንገተኛ ዝናብ ታዳቢውን በበተን በሚችል ድምጽ መዝፈን ጀመረ ማሞ ቀስ ብሎ ዋንጫውን እንደ ግንድ ጉማጅ ትክሻው ላይ አድርጎ ካዳራሹ መሰስ ብሎ ወጣ ትንሽ እንደተራመደ የቤትና የጓዳ ቀዎችን የሚሸጥ ሱቅ ተመለከተ ቀረብ ባለና ይሄን ስንት ገዛኛለ አለው ባለ ሱቁን ምንድነው ሲል ጠየቀ ባለ ሱቁ ሽልማቱ ላይ አፍጥጦ ዋንጫ ሲል መለሰለት ይሄማ ዋንጫ ሊሆን አይችልም አለ ባለ ሱቁ ታዲያ ምንድነው አለና ማሞ የተሸከመውን ሽልማት እንደገና መቃኘት ጀመረ ባለጀታ ዳምፔል ነው ሸለሙ አለ ባለ ሱቁ ዝግ ያለ ሳቅ እየሳቀ እሺ ስንት ገዛኛለ አለ ማሞ በነጻ ብትሰጠኝ ምን ክቻል አረገው ያንድ ደርዘን ስኒ ቦታ ይዝብኛል ለምን ጅም ቤት አትሞክርም ሲል መለሰለት ከጥቂት ደቂቃ በኋላ ማሞ ራሱን የሞላ ምንባስ ውስጥ አገኘው ወያለው ትክሻውን ሲነካው ቀና አለ ጀለስ አለ ወያለው ማሞ ቁልቁል ያየው አቤት ሲል መለሰ ለቀውት ከፍላለ የወሎ መንፈስ አርናቂ ነኝ ስለ ወሎ ሲነሳ እጭ ወግ ትዝትለኛለች አንድ ሸህና አንድ ቄስ ወደ መስጊድ ይሄዱ ነው ምንም አገሩ ወሎ ቢሆን ቄስና ሸህ ባንድ ላይ ወደ መስጊድ ሊሄዱ አይችሉም ልትሉ ትችላላችሁ እሺ በቃ ቄሱ ሸሁን ወደ መስጊድ እየሸኘው ነው እንደውም እናጨቃጨቀኝ ቄሱና ሸኩ ወደ ገበያ ይሄዱ ነው ቄሱ አይዋ እንደው በሰማይ ቤት ከክርስቲያንና ከእስላም ማን የሚኮነን ይመስላል ብሎ ይጠይቃል ሸሁ ትንሽ ካሰበ በኋላ እንጃ ብቻ ተሁለት አንዱ አሩን የሚበላ ይመስለኛል ብሎ መለሰ በተወሳሰበው ማህበራዊ ህይወታችን ውስጥ የኔ መንገድ ብቻ ነው መዳኛ ብሎ የሚያምኑ ሰዎችን ያህል አደገኛ የለም እንጃ ይመስለኛል የሚሉና ለሌላው ድል የሚሰጡ በእውቀታቸው ላይ ትንሽ ጥርጣሬ ነስነስ የሚያረጉ ሰዎች ይስማሙኛል አሁን መፈላሰፉን ትቼ ልዝብ ልዝቡን ላውጋ ስሙኝማ የድሮ ሰው ብዙ ጊዜ ሀቀኛ ነው ልቀደድ ካለ ግን ቀደዳውን የልብስ ሰፊዎች ማህበር ራሱ ተባብሮ አይሰፈው ባለፈው ከአንድ አባቴ እኩያ የሆነ ሰውዬ በኑሮ ውድነት ዙሪያ በሚዲያ ምን ሲል ሰማሁት በእኛ ጊዜ በግ በአምስት ብር ገዝተን ጮማውን ቅርጥፍ አድርገን በልተን ቆዳውን በአምሳ ብር ይሸጠው ነበር ሲል ሰማሁት ተው እባክህ በእናንተ ጊዜ በጎች የነብር ቆዳ ለብሶ ነበር የሚወለዱት
በቀደም አንዱ ዝንጥ ያለ ሬስቶራንት ውስጥ ሽሮ ይበላል። ሽሮ የቀረበለት እጀታ ባላት ድስት ነው። ድስቲቱ የሸክላ ጭልፋት መስላለች። እንብላ አለኝ። ሌላ ጊዜ የተማረከ ይሁን ቢያልፍ ነበር። ያንን ቀን ግን እሺ ብዬ የሸሚዜን እጅጌ ሰብሰብ ሳደርግ መጀመሪያ እጄን ብትታጠብ ይሻልም አለኝ። ንዴትና ተማጽኖ በተቀላቀለበት ድምጽ መታጠቢያው ጋ ነው ስል ጠየቅኩት። ከሬስቶራንቱ ተወጣና አስፓልቱን በዝግታ በትግስት አቋርጣለህ። ከፊት ለፊት ካለው ህንጻ አራተኛ ፎቅ ላይ አሪፍ መታጠቢያ ቤት ታገኛለህ ሲል መለሰልኝ። ከአስፋልቱ ፊት ለፊት ያለው ህንጻ እኮ ተሰርቶ አልተጠናቀቀም አልኩት። ግድ የለም አስፋልቱን እስክታቋርጥ ያጠናቅቁታል። እሺ እዛ ገብቼ ታጥቤስ? ታጥበህ ወደ ቤት ሂድ ሲል መለሰልኝ። የኑሮ ውድነት ሰውን ስስት ብቻ ሳይሆን ብስጭትም ለቆበታል። ሰለስተና ከሶስት ቀን በፊት የሆነ ክለብ ውስጥ አንዱ ጎጃምኛ ሲዘፈን ታዳሚው ጸጥ ብሎ ያዳምጣል። እኔ ነሸጥ አድርጎኝ ከወንበሬ ተነስቼ ክንዶችን ፈርከክ አድርጌ መንቀጥቀጥ ጀመርኩ። ዘፋኙ ያበረታታኛል ብዬ ሳስብ ዘፈኑን ገት አድርጎ የሚከተለውን ጣለብኝ። ወንድም በእኔ ዘፈን ብብትን እያናፈስክ ነው? የሚያሳስበኝ ይሄ ጨዋታ አይደለም። በቀደም ከሜክሲኮ ወደ ፒያሳ የሚወጣውን የቸችራ ቀበስ ስወጣ ሁለት ጎረምቶች ከግራና ከቀኝ አጀቡ። አንዱ ናፕኪን እንድገዛው ጠየቀኝ። ቸል ብየው ተራመድኩ። ከቀኝ ያለው ጎረምሳ ክንዴን አፈፍ አድርጎ ይዞ ብራዘር እርቦኛል የዳቦ መግዣ ስጠኝ አለኝ። ጣቶቹ ክንዴ ላይ የካቴን ያክል ከበዱኝ። ልመና ሳይሆን ልዝብ እገታ ይመስላል። በተቻለ መጠን ኮስተር ብዬ ክንዴ እንዲለቀኝ ወተወትኩት። አልለቀቀኝም። ናፕኪን የሚሸጠውን ጓደኛውን ልቀቀው ብሎ ከገሰጸው በኋላ ግን እርቦን ነው የሚል ቃል ጨመረ። ድርድር መጀመሩ ነው። 15 ብር መጽውጬ ተገላገልኩ፣ ወይም ለጊዜው የተገላገልኩ መሰለኝ። ከጥቂት ቀናት በፊት ደግሞ ከፒያሳ ወደ ቀበና ስረማመድ ቱሪስት ሆቴል አካባቢ አንዲት ትንሽዬ ልጅ እየሮጠች መጣችና ሱሪዬን ይዛ ጎተተችኝ። ዝም ብዬ ተጎተትኩላት። ትንሽ ጎን ለጎን እንደተረማመድ እግረኛው መንገድ ላይ አንድ የግድግዳ ሰዓት የሚመስል ሚዛን የተዘረጋበት ቦታ ደረስን። ጩጫዋ ወደ ሚዛኑ ገፋች። ሚዛኑ ላይ ወጣውና ስንት ኪሎ ነኝ ብዬ ጠየኳት። ሚዛኑን ቸል ብላ አይን አይኔን እያየች አንድ አለችኝና ገራም ፈገግታ አሳየችኝ። ሚዛኑ በምን መንገድ እንደሚሰራ የሚታወቅ አልመሰለኝም። ሚዛኑም ሰበብ ነው። የአልፋጁን አንጀት በልታም ይሁን አስቸግራ ትንሽ ገንዘብ ሰርታ እንድትመለስ ከወላጆቿ የተሰጣት ተልእኮ ወይም የተጣለ ዕዳ መሆኑ ገባኝ። ለተመዘንኩበት የሚጠበቅብኝን ክፍያ 1 ብር ቢሆንም ከቦርሳዬ 10 ብር አውጥቼ ከፈልኩ። አመስግኘው የሚል ድምፅ ሰማሁ። ዞር አልኩ። አንዲት ሌላ መንገደኛ ልትመዘን ከኋላ ወረፋ ይዛለች። ብላቴናይቱ ግን የሰጠዋትን ብር በትንንሽ እጆቿ አጣጥፋ ይዛ ፈገግ ብላ ከመቁለጭለጭ ውጭ የምስጋና ቃል አልወጣትም። መንገዴን ስቀጥል ግን እኮ 50 ብር ልሰጣት ችል ነበር የሚል ጸጸት እንደ ሚካኤላ ጠቅ አደረገኝ። ብሰጣት ነው አጋለሁ። ማዶ ተቀምጦ በአይን ቁራኛ የሚከታተል ሊስትሮ ሊቀማት ይችላል የሚል ማመካኛ ፈጥሬ ራሴን ለማጽናናት ሞከርኩ። ከጥቂት ደቂቃ በኋላ ራሴን ለማጽናናት ያፈለግኩት ሀሳብ የበለጠ ድብርት ለቀቀብኝ። ድሮ በገርነት የዘመን የቅዱሳንን ገድል ሳገላብጥ ለንስሐ ሲሉ ራሳቸውን የገረፉ የሚያሰቃዩ መነኮሳትን ታሪክ ማንበቤት እዚህ ይለኛል። በሸገር መንገድ ላይ ስረማመድ የሚሰማኝን ሀዘን ራስን እንደ መግረፍ ነው የምቆጥረው። አንድ የዘነጠ ካፌ ገብተህ በጣም አሪፍ ቁርስ ከበላህ ጸጋ ነው። ግን በዙሪያ የከበበህን ድህነትና ችጋር ስታስብ ንጹህና የሚጥም ቁርስ መብላትን ብቻ እንደ ትልቅ በደልና መተላለፍ ትቆጥረዋለህ። በአዲስ አበባ መንገድ ላይ እየሄድኩ የምጋፈጠው ድብርት ሳላውቀው ይህንን በደል ለማስተሰረይ በራሴ ላይ የምጭነው ቁጣት ይሆን? እየለመለመ የነበረው የሀገራችን ኢኮኖሚ ይህ ነው የሚባል ፋይዳ በሌለው ጦርነት ምክንያት ደካክሟል። የተረፈው የሀገራችን ሀብት በጥቂት ባለሀብቶች፣ ባለስልጣኖች፣ የሃይማኖት ተቋሞች እጅ ተጠራቅሟል። አብዛኛው ህዝብ የሚኖረው የቀን ገደብ በሌለው ህማማት ውስጥ ነው። ሀብት ያላቸው በሀብታቸው ስራ ይፍጠሩ፣ ባለጸጋ ላደረጓቸው ሰራተኞች ደሞዝ ይጨምሩ፣ ህዝብም መንግስትም ምርት የሚደረጅበትንና በፍትህ የሚዳኝበትን መንገድ ይተልሙ። ሰው ሰራሽ ችግር ሰው ሰራሽ መፍትሄ አያጣም ምኞቴ ነው። ቸር ሰንብቱ።